ሰላም ጤና ይስጥልን ተመልካቾቻችን እንደምን ከረማችኋል? ይህ ያው ምስክር የሰኞ ሳምንታዊ ቴሌቪዥን ዝግጅታችን ነው። ያው ምስክር የተለያዩ የህይወት ምስክርነቶችን ወደናንተ የምናደርስበት ዝግጅት ነው። በዚህ ዝግጅታችን ሰዎች ጌታን ከማግኘታቸው በፊትና ጌታን ካገኙ በኋላ ያጋጠማቸውን በህይወት የወጣ ወረድ ያለፉበትን ምስክርነት የሚሰጡን ፕሮግራም ነው። በዚህ መሰረት ባለፈው ሳምንት ከአንድ እንግዳ ጋር ወደናንተ መጥቼ ነበር። ባለፈው ሳምንት ጥሩ ምስክርነት የሰጠን ወንድማችን ገዛ ዮሐንስ ነበር። ወንድማችን ገዛ ዮሐንስ በቀጠሯችን መሰረት እንደገና ተመልሰን ስለተገናኘን በጣም ነው ማመሰግነው ስላልቀረህ። እኔም ደስ ብሎኛል። እግዚአብሔር ይመስገን። እንግዲህ ባለፈው ሳምንት ሰፊ ምስክርነት ሰጥተን ነበረ። ከዛ በኋላ ብዙ ሰዎች ጽፈውልናል፣ ብዙ ተመልካቾችም ተመልክተውታል እና ሰዎች ደውለውልህ ነበር? በጣም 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 ብዙ ሰው ነው የደወለልኝ። ያልጠበቁት ነገር ነው። ከውጭ ሀገር ሁሉ የደወሉ ነበሩና በጣም ገረመኝ። እኔ ከመቼው ደርሶ ከመቼው አግኝተውት ከመቼ ደው የጠፉብኝ ጓደኞች ሁሉ ታዴ ጌታ ዮሲ ባርክሽ፣ ጀማነሽ ጌታ ዮሲ ባርክሽ፣ እልፍነሽ ከሆላንድ የደወልሽልኝ እግዚአብሔር ባርክሽ፣ ከአሜሪካ የደወላችሁ ነበረና እንግዲህ የምንኖረው ለጌታ ነው። ከኛ የሆነ ምንም የለም። ሁሉም ለክርስቶስ በእሱ ለእርሱ የሆነ ነው እና ለእርሱ ክብር ይሁን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እንግዲህ ብዙ ሰው የሚያቀህም የማያቀህም አሁን ብዙ ሰዎች ናቸው ይህ ምስክርነት የሰሙት። አሁን ከባለፈው ሳምንት እንግዲህ ያው ጊዜ አንሶን ነው ወደዚህኛው ሳምንት የመጣ ነው እና ወደዚህኛው ሳምንት ምስክርነት ስንመጣ እንግዲህ አንድ መነሳት የምፈልገው ምንድን ነው፣ በግሌ ያጫወትከኝ ነገር ነበረ። በተለይ አሁን በልጅነቱ ይመስለኛል ወይም ጌታን ካገኘ በኋላ ታመህ ሞተህ ነበር እና ይህን ምስክርነት እንድሰጠን በጣም ምክንያቱም እኔ በጣም ሳምንቱ ሙሉ ሳስብ ነበርና ለእኔን ያጫወትከኝ ለተመልካቾቻችን ደግሞ ለጌታ ክብር ብትናገረ። በጣም ብዙ ቦታ ልትወስደኝ ነው እሱ ቀርቶ ዝም ያለውን ብንጫወ ምክንያቱ ራሱ ሌላ ፕሮግራም የሚይዝ ትልቅ ስፍራ ነው ቦታ ነው እሱና ከሱ በፊት ግን እሱም ብንጫወት ምክንያቱም መሰለ ብዙ ሰዎች አሁን ሞተን ነበረ ከሞት በኋላ ያለውን ነገር አይቶ የተመለሰ ሰው ብዙ የለም። ደግሞ አንዳንድ ሰዎችም ደግሞ የውሸትም ቢሆን የሚናገሩ ሰዎች አሉ እና ይህንን ለማጥራት ምንድን ነው ይሄ ትልቅ ምስክርነት ነው። እንደ ጌታ ሰዎች ጌታን እንደሚከተል ሰው ብዙዎቻችን ሁላችንም ተስፋ አድርገን የምንኖረው የሚቀጥለው ህይወት ነው እንጂ በዚህ ምድር ለምንኖረው ኑሮ አይደለም። ስለዚህ የሚቀጥለው ህይወት ምን ይመስላል የሚለው ሁሉ ሰው የሚያጓጓ ነገር ነው እና በትንሽም ቢሆን እንደ ጳውሎስ ቀምሰው የተመለስክ መሆን ስለመሰከርክልኝ ይሄ ምስክርነት እንደው ቢደርሳቸው ብዬ ነው። ዋው አልጠበኩም። ይህን ጥያቄ ጠይቀኛለህ ብዬ ምክንያቱ ለረዥም ዘመን የደበኩት ነገር ነው እና አይንወይ በጣም አሞኝ ነበር በልጅነቴ። የሆድ ቁርጠት ህመም በጣም ያስቸግረኝ ነበር። ጊዜ የለየ በጣም ያመኝ ነበር እና ብዙ ውሎዬ በተለይ ወደ ገና አካባቢ ሊደርስ ህመሙ የሚነሳብኝ እና በቃ ያኔ ትምህርት ቤትም አልሄድም። ቤት ውስጥ በጣም ይቸገራሉ። ቤተሰቦቼ ያዘናሉ፣ ይደነግጣሉ። ያልተወሰድኩ ቦታ ሆስፒታል የለም። አባቴ እንደ ወላጅ ደረጃ እስከ ሱዳን ድረስ መድኃኒት አለ ብለውት አስልኮ አምጥቶ ሁሉ ጠጥቻለሁ። ይሄ ቁርጠቱ ኋላ ወደ የሸዋ ወፍ ምናምን ይባል አንዳንድ በሜዲካል ትምህርት ቤት አለም ውስጥ ጉበት ማለት ነው። በእንዱ በባህር ዝረስ የሸዋ ወፍ ምናምን ይባላል። ና ምንድነው የሚያደርግህ? እየባሰብህ ሲሄድ አይንህ ቢጫ ይሆናል። ይሄ ጥፍሮች በሙሉ አረንጓዴ ይሆናሉ። ትደክማለህ። ምግብ አይልህም። ውሃ ምንም የሚጠጣ ነገር የለ። አንድ ዛፍ አለ አይደል? በአማርኛም እንደሚባል ግን የኮሶ ያህል ነው። ምሪ ወይቦ ይባላል። እንደ ወርካ ነገር ነው እና ቅጠሉ ተልጦ ነው ውሃ ተነክሮ ያድራል። እሱን መጠጣት ማለት በቃ ሲወት ደርሰ መምጣት ማለት በጣም መራራ ነው እና ወዲያው በዛ በልጅነት ዘመን ቡና ነው የሚፈላለ። ልክ እሱ ይሄ ክብርተኛ የሚባሉ ትልቅ ብርጭቆ እሱ ሙሉ ጠጣ። ወዲያው ቡናውን ነው እንጂ መቆየት ብዙ አስመራ ውስጥ ያልገባ ሆስፒታል ወይ ህመሙ ክብደቱ ልነግር ብዬ ነው። ሶስት ቀን የሚያመኝ አዝዋ እንደተለመደው እንደዛ አይነት ህመሙስ ሆኜ ሳለሁ አንድ ቀን አመመኝ። ትምህርት ቤት ለመሄድ ቦርሳዬን ይዤ ምን ደብተሮችን ይዤ ስሄድ ቤት ውስጥ ወደቅኩ። ማዘር ስለሚጠብቁት በቃ ደንግጠው ተጫጭሆ መጡ። አባቴ ስራ ሊሄድ በር ላይ ነው ያለው። ብድግ አድርገው አልጋ ላይ ያስቀመጡኝ። ከዛ በኋላ ያለው ነገር አላውቅም እና ምንድነው ማየው ያኔ
ይቅርታ በተኛውበት አልጋ ላይ የኛ ቤት ኮርኒሱ ቆቆሮ ተከፍቶ ነው የማየው። ይሄ እንግዲህ ለእግዚአብሔር ክብር ይሁን ታይለኛ ሰው ነው አካዳሚ ከነገርኩ እንደማት ነገርን ስለአውቅ ነው እንደ ለተመልካቾቻችንም ሰማይ ተከፍቶ ነው የማየውና ይሄ ባይናችን ሩቅ ነው ብለን የምናስበው ሰማይ በደንብ ነው የማየው እንደዚህ በዚህ ሰዓት ቤቶች ይጮሃሉ ይላቀሳሉ ይሯሯጣሉ እናቴ እንደዚህ አርጋ ጾራ ይሄ በተለብ ባህል ላይ እናቶች አባ እንደዚህ ጾራ ረጅም ነው ማዘር እና ነሽታ ደንበረም ሆኗል እኔ አያቸዋል እንጂ እነሱ እኔን አያውቁኝም የት ጋር እንዳለሁ እና ሁለት መላእክቶች ናቸው የሚመጡት በጣም ግዙፍ ናቸው የህዋ የምትለው ሩቅ ያለው ነገር እንዴት ተምዘግዝጎ እንደሚመጡ ሰከንዶችን ነው የምትቆጥረው ወይም ደቂቃ እናተ በቃ ሞተ ብሎ አልቀሰዋል ይጮሃል ሁሉም እና አብሮኝ ያሉ ሰዎች ኤርትራ ባህል ነው መሰለኝ እኔ አንድ ጊዜ በጣም ወደው ጓደኛዬ ሞተና እናትየው እንደአንሹርባቸው እንደዚህ አርገው ያነሱታል እንዳል በቃ ቅዱስ ኮስኮረ ወርዘሙ ተቀባትና እንዲያጋጠቅላው እናቴ እንዲስነግረው ስነጨው ይሄ እንዳለ ተነጨ ደም ዝም ብሎ ይፈሰገ ያሳ በስቃይ ድንጋጤም ላይ ስላለች አልታያትም ኤኖይ ይህን ስትል ደህማን የሚባሉ ደሙሉ የሚባሉ እናቶቻችን እዛ ያሉ ይዘዋት ነው እና እሷን አያለሁ ልቤ ያለው ግን ከሚመጡ ሰዎች ጋር ነው ጮዞ ሰማለሁ ግን ይህን ግን አልናገርም ምታየው ማለት እዛ የተኛበት ሆነ ነው ቤት ውስጥ የሚደረገው ነገር ሁሉ አያለሁ እዛው ከሞትክበት ሆነ ቤት ውስጥ ሆኜ አልጋ ላይ ነው ያስቀመጡኝ በኋላ አዩኝ ሲነካኩኝ ሁሉ ይሰማኛል እና እነዚህ ሁለት መላእክቶች መጡ ቤት ውስጥ ገቡ አንደኛው መልአክ በግርጌ በኩል ሆነ ሁለተኛው መልአክ በራስጌ ሆነና ሁለቱም ትኩር ብለው ያዩኛል እና እነዛ ሁሉ ሰዓት እናቴ ወይ ወይ ትላለች ትጮሃለች ምናምን አንደኛው ለአንደኛው የራስ መነገር እኔ አይነት ነገር የሆነ አንድ ደቂቃ ሁለት ደቂቃ ያህል ነው የቆዩት እስከዛ ድረስ ስለ ህይወት ያለ ግን ለሚሰማኝ ሰው ሟች ነኝ እና ብድግ ብሎ ከሁለቱም አንደኛው ከእግሬ አንድ ከራስዬ በኩል እጃችሁ ሲዘረጉ ሌላ ገዛኤ ከውስጤ ያወጣሉ። አሁን ውስጤ ስለሚረበሽ እንዴት አገኝ ነበር ትላላቅ ነው ከኔ ውስጥ ሌላ እኔ ያወጡ እኔ ማለት በአካል ያለሁት እኔ ብድግ አድርጎ እንዲህ ሲያደርጉ ይሄ አሁን እዚህ የምታየው እኔ የማየው በጣም ንጹህ የተወደደ ሰላማዊ ሰው የሆነ ለመሄድ የሚናፍቀው ነገር ያለ የሚመስል የሚጓጓ የተረጋጋ ነው። ይህኛው ግን ዛይተኛው አንገሱ ዘንበላጎ የሚያስጠላ ቀፋፊ የማትወደው እኔ ዛዋንበኩ እንዲህ የምትለው አይነት ነገር ሆኖ ዘስሰነዋል። ብድግ አሉ የሆን ደቂቃ ቆዩና በዛ ፍጥነት ይዘውኝ ወደ ላይ ወጡ። ይህ ሲሆን ቆቆራ ተከፈተም በር የለውም ብድግ ብለን ሄዱና ህዋውን ሰንጥቀን ሄዱ። በነገር ላይ ባለፈው ካንተ ጋር ከተለያየ በኋላ ጌታን ጠየቅኩት። ጌታ ሆይ እኔ በእኔ ያለፈው ነገር በጣም ከባድ ነው እና ማን ያምነኛል? እንዴት ነው የማደርገው? ብዬ ስነግረው ጌታ እንዲህ አለ፣ እኔንስ መቼ አመኑኝ እና አንተን የሚያምኑ አለ። አንተ ግን ዝም ብለህ ያለህን ያየኸውን ያሳየኸው ነገር ተርከኝ ልጄ ሆይ አለ። ብዙ እንባን ያፈሰው ካንተ ጋር ከተለያየ በኋላ ብዙ አለቀሰ። ጌታ ማን ያምነኛል? አሁን እኔ ውስጥ ያለው ነገር በጣም የተለየ ነገር ነው እና ለምን እንዲህ እንዳደረግም አላውቅም። ይባስ ደግሞ ዛሬ አንተ የደበቅኩትን ሚስጥር ደግሞ አወጣብኝ አሁን እና ኤንዌስ ሄድኩኝ። የህዋ የምትለው ነገር ሰንጥቀን አለፍን። እነዚህ ሁለት መላእክቶች ልክ እንደ በር ነው፣ እዛ ሰማይ ላይ እንደ በር የሚከፈት ነገር ነው። ማየ ሙሉ መስተዋት ነው፣ እንደ መስተዋት ብዬ እንጂ የደመና መስተዋት ስስ ነው። በጣም ይከፈታል። ሲከፈት ነው የማየው። እነዚህ ሁለት የመጡት መላእክቶች ለሌሎች ሁለት መላእክቶች ይሰጡኛል ይሰጡኝና እንደዚያ ተመልሶ ይወርዳሉ። ዳይቭ እንደሚደረግ ወርዶ ይሄዳሉ እና እነዛ ተቀብሎኝ ይሄዳሉ። ይዘው እንዲህ ከሄዱ በኋላ ወደ አንድ ቦታ ነው የሚወስድ፣ ዋሻ ነገር በጣም ረዥም ዋሻ በብርሃን የተሞላ ነው። እዛ ይዘውኝ ይሄዱና ሌላ ሁለት መላእክቶች ይሰጡኛል እና ወስደውኝ አንድ ክፍል ውስጥ ለምንገባው ወንበር ይመስላል አላቀም ብቻ የሆነ ቦታ ላይ ቁጭ አደረጉኝ። ቁጭ ስል እንደ ስክሪን ነው ማየው። እዚህ ጋር እንደ ስክሪን ከእናቴ ማህፀን ስወጣ ጀምሮ አይደለም በሆዷ ውስጥ እያለሁ አካል ሲሰራ እጅግ ሲወጣ
ሰውነት ሁሉ ሲደረጅ ሁሉ አይዋለሁ ቁጭ ብየንም አይሆንና ያለፍኩበት የህይወት ዘመኔ ሁሉ እስከ ተጠራሁበት ከመላእክቶች እስከሚወድ ቀን ድረስ በሙሉ ስክሪን ላይ ታየዋለህ ቁጭ ብለህ እንደ ፊልም አይሆን እንደ ፊልም ነው ታየውና ጀስ ሁለቱ እዚህ ቆም ከማለት ያለሁኝ እዚህ ይሄ ደግሞ የመቼ ነው ይሄ አላውቀውም ይሄ ዛ የምትለው ነገር የለም ኢች ኤንድ ኤቭሪዋን ታውቃታለህ ያለፍክባት ሆይ ተናገር ያደረከው የሰራ ሁሉ ነው የምታየውና ላስት ላይ ይህን ከጨረሳ ስክሪኑ ይጠፋ የኛው ይዞኝ ሄድና ወደ አንድ 10 15 ሜትር ከሄድን በኋላ ሌላ ሰው ይመጣ ሽማግሌ የሚመስል ትልቅ ሽማግሌ ግንባሬን እንዲህ ሲነካው ነግርቆ አስገቡት ይላቸዋል እሱን አልፈን ሄድን ቁጥር ስፍር የሌላቸው የመላእክት ክምር ነው ማየው እኔ መግለጽ አልችልም ብቻ ባህር ላይ ጧት ስትነሳ የሚብለጨለጭ ነገር አለ ውሃው ያብለጨልጫል ከዚህ እኔ በግምት ጌታዊ እርዳኝ ከዚህ እንደ ጅቡቲ ልበለ ርቀቱ ወይም ከዚህ እንደ አርቀው ከዛ ድረስ አይኖቼ ማየት ይችላሉ የለበስኩት ልብስ ተቀይሯል አሁን በጣም ስስ ልብስ ነው የለበስኩት ይዞኝ ሄዱ አላፋት ነው የምታያቸው አላፋት የሚባል የተለምዶ ቋንቋ ነው ያልፋሉ እና ሁሉ እጅ ሲነሱ ነው የምታያቸው ምስተት የለም መደናገር የለም ሁሉ እኳል ይሰግዳሉ ደቦ በቃ እንደዚህ ወርቃሉ እኩል ይነሳሉ ሰማያት ላይ ምስማሪያ ድምፅ የለም ሃሌሉያ ድምፅ የዝማሬ ድምፅ ነው ከየት ይመጣል ከየት ነው ማይክሮፎኑ አትሎ ኦልኦቨር ጠቅላላ ሰማያት ውስጥ የዝማሬ ድምፅ ነው የምትሰማው ከሩቅ የሚሰማ ድምፅ አለ ያደንቁታል ክርስቶስን ሌላ ቋንቋ የለም ይህን አይቼ ይዞኝ ሄድና ወደ አንድ ቦታ ላይ ወሰደኝ እዛኛ ቦታ ላይ ስደርስ ህዝብ ነው የማየው ከአለም ሁሉ እዛ ስትሄድ አሜሪካዊ ጃፓናዊ ኢትዮጵያዊ የሚባል ነገር የለም አንድ አይነት ቁመት አንድ አይነት መልክ ነው የሚኖረን አንድ አይነት ናቸው እና አየኋቸው የሚገርመኝ ሁሉን አውቃቸዋለሁ እነዛ ሁሉም እኔን ያውቁኛል መልካቸው አንድ አይነት ሆኖ ግን ትለያቸዋል አንድ አይነት ሆነን የኮሪያዊ ጃፓናዊ የለም ግን ትለያቸዋል አንድ ህዝብ ነው ስመጣ በቃ ልክ አንድ ከመኝታ ቤት ወደ ኮሪደር ወይ ወደ ሳሎን እንደምትሄድ አይነት ከአንድ ቤት ወደ አንዱ እንደሄድክ ነው የሚመስል አንተ ሰዎቹ ውይ መጣህ እንዴ ምናምን አይሉህም አንተም ደህና ናችሁ የምትለው ነገር ሄር ኢሚዲየት ትገባለህ እዛ ውስጥ ዝማሪያቸውን አውቀዋለሁ ቋንቋ የተቀየረ ድምፃቸው እሰማለሁ የሚናገሩት ነገር ሁሉ አውቀዋለሁ ይገባኛል በየትኛውም ደረጃ የሚደረግ ነገር ሁሉ ይገባኛል አይኖች ያርቀው መሄድ ይችላሉ ማየት ይችላሉ በኋላ በጣም ከገረመኝ ነገር እንግዲህ ሁሉ ላወራ ነው እንግዲህ ብንሰማው ደስ ይለናል የደመና አጥር የሚመሰስስ ነገር አየሁና ወደዛ ይዛችሁት ሂዱ አለ። ፊቱን አላየውም። ግን በጣም በግርማ የተሞላ በትልቅ ብርሃን የተሞላ እጅግ የሞላ በቃ መግለጽ የማትችለው ሁሉ ከአየር ከላይ ነው ይመጣና የሆነ ርቀት አለ። በሌና በሱ ከዚህ እንደ አስመራ ነበር ከዚህ እንደ ድሬዳዋ ነበር ብቻ የሆነ ርቀት አለ። ግን እሰማዋለሁ አየዋለሁ። እጆቹ እንዴት ተዘርግተዋል? ይህ ሁለቱ እጆቹ አሁንም ተፈስተዋል። ብሊድ ያደርጋል፣ ደም ይፈሳል። እናንተ ያየና ማን ነው ይሄ ብዬ ባይቶ እዛ ጥያቄ የለም ስጠይቅ ወዲያው የሚመለሰው በምን በአፋቸው የሚናገሩት በጆሯቸው ነው። አንተ ራስህ እንኳን እነሱ አንተ ራስህ የምትሰማው በጆሮ ነው አታውቀውም። ትሰማለህ ትናገራለህ። እንዴት ነው የምትሄደው አላውቅም። በአየር ላይ ነው የምንበረው በሰው እንደ ሰው እግር አውጥተን ነው የምንሄደው እንደ አዋፍ ነው አላውቀው። ብቻ ይሙቭ ላይክ በቃ ትሄዳለህ። እዛ ወሰደኝና ታሪክ ሁሉ ነገረኝ። የምሞትበትን ቀን ነገረኝ፣ ወደ እሱ የምመጣበትን እድሜህን ነገረኝ፣ አሟሟቴን ነገረኝ፣ የሁሉ ነገረኝና ወደ ምድር ስትመለስ ትለኝ በጣም ደነግጣለሁ። እኔ አልመለስ ብላለሁ። ምን እንደተረዳሁ አላውቅም። እኔ ከአንተ ጋር መሆን እፈልጋለሁ። አዎ ከአንተ ጋር ነኝ፣ ሁሌ ከአንተ ጋር ነኝ። ለሰው የማይመች ነገር ባንተ አሳልፋለሁ አለኝ። ልጄ ሆይ ውረድና ሁሉ ትናገራ ሲለኝ በቃ እጨቃጨቃለሁ፣ እንትን እሆናለሁ። በኋላ ይዛችሁ ሂዱ አሳዩት፣ ያንንም አሳዩት ይላቸው። አልገለጸልኝም። ሄድኩኝ። ከሄድን በኋላ ይዞኝ እነዚያ ሁለት መላእክቶች አብረን የምንጓዘው የሆነ ቦታ ላይ ከፍ አልን። እንደ አውሮፕላን ስትሄድ ብድግ እንደሚያደርግ ክፋን ሄድንና እዛ ጋር ስንሄድ በረዥም መንገድ ተጉዘን ከወጣን በኋላ የሆነ
በር መከፈት ያል ተከፈተና ይህ መኖሪያ ነው አለኝ። እንዴ የተደነቀ ነው መታየው። ከዛ እንደገና ወጣና ነዘ በሚዘሙ መላእክቶች በኩል አልፈን ሌላ ወሰደና ለሩቆ ታስሮ ወስዶ አሁን አይለ ሁለት መላእክቶች እጄን ያዝ ጀመሩ። ለምን ያዙኝ ይላለው ይዘውኝ ሄዱ። ይሄ መንገድ ላይ ቱቦ ተቆፍሮ ሲሚንቶ የሚከደንበት ነገር የለም ክብ ነገር እንደሱ አይነት ነው ማለት ዝቅ ብለናል። አሁን እንዴ እየርቆ ዝቅና አንደኛው እንዲከፈት ሲያደርገው እኔ ተጠጋሪ ተጠጋ ሳይው የጮሁት መከራ ባይ ዘ ወይ ዞረ እየደረሰ ሲል እየነደክ ነው የምትሄደው። ሙቀቱ ኃይለኛ ነው። ጮሁት ደግሞ እየጎላ እየጎላ የሚጮህ ድምፅ ነው። በጣም ኃይለኛ ጮሁት ድምፅ ጌታ ሆይ ይላለሁ። ስንሄድ ያ ድምፅ እየተጠጋ ሲመጣ እዛ ቆሜ እንዲህ ሳይ የእሳት ባህር ነው ማየው። ማአት ህዝብ ማአት ህዝብ ማአት በቃ ጠይቀኝ ህዝቡን የህዝብ ማአት ነው የምታየው። የሚጮህ ህዝብ እነዛ ሰዎች ስጋ የላቸውም የሚንቀሳቀስ አጥንት ነው ግን ደሰው ናቸው። እዛ ባህር ውስጥ ይገቡና እንዲህ ሲወጡ አንድ በጣም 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 የሚያምር ቆንጆ ሰው እንደ ዙፋን ነገር ተቀምጦ መሀል ባህር ላይ ተቀምጦ በጣም ረዥም ጦር ይዘዋል። እነዛ ብቅ ሲሉ በዛ ይወጋቸዋል። ተመልሶ ይገባሉ ይጮኋሉ እንደገና ይወጋቸዋል። እነሱ በተወጉና በገቡት እነሱ ሳቅ ነው ይስቃል። መራራ ነገር ምታዩ። ከዛ በኋላ ምን አሳየ እንደ ተራሮች ነገር እንደ አምባ ነገር አለና ከፊት ለፊት ከሱ ጀርባ አካባቢ ከዛ ደግሞ ማአት ህዝብ ነው የሚወጣው። አለባበሳቸው ይሄ ቆባቸው እንደ አሁን ከተማ ላይ ሰዎች እንደዚህ ሲያርጉ እሱ ይታይ እንደ ይሸፍኑ የሚሄዱ ይሸፍኑ እነሱ ነው የሚታዩ። እንደሱ የሸፈኑ ባጥንት የሚሄዱ የሚያሽካኩ የሚስቁ አሳሳቃቸው ልክ በመንገድ ላይ በርሚል ሲንከባለ አይነት በጣም የሚያስጠላ የሚዘገን ነው። ማአት ህዝብ ነው ይዘው አንቀዋቸው ነው የሚመጡት። ይመጡና እዛ ጋር ሲደርሱ ወደ ባህር ሊጥሏቸው ጮኸታቸው ጮኸት አይደለም ለእሱ ቀደስ ሲለዋል እዛ ይገባሉ። እና አለባበሳቸው ፊታቸው ደግሞ ይሄ እንደ ሰው ፊት አይደለም እንደ ሰው ነው የሚራመዱት። የአጥንት ነው ብያ ስጋ የሚባል የለም። ትሪያንግል አላቸው ክብ አለ አራዊት የሚመስሉት ጥርሶቻቸው ደግሞ እዚህ ጋር ይደርሳሉ። ብቻ ይሄ ጥፍሮቻቸው ትልልቅ አካሄዳቸው ደግሞ የመዝለል ነገር እና እንደዚህ ያሉ የሚሄዱት በጣም ከመደንገጥ የተነሳ ጮኩኝ። ስጮ ሁለቱ ዝግት ያደርጉትና ይዘውኝ ይሄዳሉ። ተወሰነ መንገድ ድረስ አእምሮዬ ከኔ ጋር እንዳልነበረ አይነት ድንጋጤ። ማን ነው ይሄ እንዲህ የሚያምረው ሰው ለምን እንዲህ አይነት ክፉ ስራ ይሰራል አልኩኝ። በኋላ ሲገባኝ ሉሲፈር ነው ለካ ያው የነበረው። እንደገና ከዛ ሄደን ሌላ ቦታ ወሰደኝ። ያቺ ቦታ ስንደርስ ዝቅ ያንባት አሁን ደግሞ ከፍ ብለን ሄደን ገባን። አዳራሽ የሚወስደኝ አዳራሽ ይወስደኛል። አዳራሹ ከርቀት የማየው ምንድን ነው የህዝብ ማአት እርጉዝ ሴቶች ነው የሚመጡት። በጣም በጣም እርጉዝ ሴቶች ብዛት ቁጥር የሌላቸው እያነቁ የሚመጧቸው ደግሞ አጥንት የለበሱ የሚያስጠሉ መሽካከት ያላቸው ይዟቸው ሺ በሺ በቃ ማአት ህዝብ አላፍ ይመጡና ወደ አዳራሹ ያስገቧቸዋል። አዳራሹ ካስገቧቸኋላ እነሱ እየሳቁ ይሰጧቸዋል። እንደዚህ እንደ ጥግ ጥግ ነገር ሄደው እንደዚህ ብሎ ነው የሚተኙት። እነዛ ደግሞ ከዛ ተነስቶ አርፋ ነበ ይወጡና ይቀበሏቸዋል። ኦትስፊሽ ጭካኔያቸው ጭካኔ አይደለም። የያዙ ጦር ጦር እንደ ጦር ሆኖ ግን ሰይፍ ነገር ነው። በጣም ነው ስለ ሳሙነቱ ይታያል። ሆዳቸው እንዲያጎ ሲቀዷቸው ያሁሉ ህፃን ይወርቃል። አቦርሽን ማለት ነው ይፈሳል። ቤቱ በሙሉ በደም ተሞላ። ደግሞ እንዲህ የሚጠርጉ ሰዎች ደግሞ በበርሜል ሞልቶ 7 8 10 20 አላቆን ቁጥሩ ብቻ አለ ማፈሻ ነገር አለ። አሁን የቆሻሻ ቤታችን ምን አጥፍበት እሱ እኔ ቤታችን እስካሁን ድረስ አልጠቀም እሱ ነው ትዝ የሚለኝና እንዲህ እያፈሱ በርሜሉ ተሞላ። ይዞት ሄዱ። ምንድን ነው ስል አቦርሽን ነው አለ። ከዛ ቆይ ከዚህ በፊት ከዛ ወጥተን ይህን አይቼ አልቅሼ ምን ብዬ ስመለስ የሆነ ቦታ ላይ ስደርስ የህፃናት ማአት አያለሁ፣ ጎልማሶች አያለሁ፣ ሙሉ ሰዎች አያለሁ። እና ሁሉ ይመጡና አንድ ጥያቄ የሚጠይቁ ግን ለምን ይሉኛል። በምስማው ቋንቋ ምን አደረግን ይሉኛል። እኔ ደግሞ ምን ሆኖ ነው ብዬ በመደናገጥ አይነት ስሜት ሶስተር በስተ በቀኝ የነበረው መልአክ እነዚህ ያለ ፍላጎታቸው ተገዶ አቦርት ሊሆኑ ናቸው ይለኛል።
ደማቸው እስካሁን በእግዚአብሔር ፊት ጮሃለሁ አለ። ከዛ ከወጡበት ከፈሰሱበት ቀን ጀምሮ እዚህ ሲመጡ ያድጋሉ አለ። አሁን እዚህ ምታያቸው ያኔ ውሃ የነበሩ ናቸው አለ። እነዚህ ለምድራችን ለምድራችሁ ይላል ትልቅ ሰዎች የሚሆኑ ነበሩ አለ። ፍላጎታችን በእግዚአብሔር ፈቃድ ባልሆነ ነገር እና የሆነ ነገር ቋንቋ የሆነ እንደ እንግሊዝኛ የሚመስል ቋንቋ ነ ምን አይነት ዶንት ዱ ኢት ኢን ዮር ላይፍ ይለኛል። በዘመን አቦርሽን እንዳታደርግ ይለኛል። ደሙ እዳው ከባድ ነው የሚሆነው። እችን አሳይቶኝ እንሄዳለን። ሄድን፣ በቃ ዝማሬዎችን አየሁ። ምን አየሁ? ከተራራ ባሻገር የሚወጣ የሚመስል ድምፅ አለ። ዝማሬ ሰማሁ። አብሬ ነው ዘምረው። እኔ እንግድነት የለም እዛ። በኋላ አንደኛው ጠይቀዋለሁ፣ መቼ ነው ጌታ የሚመጣው ወደ እኛ እለዋለሁ። አልኩ እንደውም ላሳይ ብሎ ይዞኝ ሄድና ወደ አንድ አጥር በተሞላበት ነገር ይመስል በጣም የሚያምር ቤት ውስጥ ያስገባኝ ነው። ሁሉም ትራምፔት፣ ሳክስፎን፣ ይሄ በገና፣ ይሄ በምድር ላይ የምንጫወት መሳሪያ ቫዮሊን፣ እንደዚህ የያዙ ብዙ ናቸውና ኦ ሲሪየስ። እኔ ስለመጣ ዞር ብሎ እንግዳ መጣ፣ ሁሉም ሲሪየስ ናቸውና ሁሉም ቢዚ ናቸው፣ ይሰራሉ፣ ያመሰግናሉ። እና ኮንዳክት የሚያደርጋቸው መልአክ አለ እና ይዘጋጃሉ። እንዲህ እንዲህ ያኛው እ ምንድን ናቸው እነዚህ ስለው፣ እነዚህ ጌታ ኢየሱስ ክርስቶስ ባይዘ ጌታ አይሉም እነሱ፣ ልዑል ነው የሚሉት፣ ስሙንም አይጠሩትም። ልዑሉ ሲመለስ አብሮ የሚመጡት ትራምፔት የሚነፉ ናቸው። ሙታን ከትንሳኤ የሚለዩ ወደ ትንሳኤ የሚያመጡ እነዚህ ናቸው እና ሬዲ ናቸው አለ። እንዴ አልቋ እንዴ ስለው፣ አልቋ አልቋ አለ። በጣም እኮ አጭር ሰዓት ነች አለ። አጭርነቱ እንዴት ነው ብዬ ስነግረው በእነሱ ቋንቋ ነው የማወራው። አሁን አንተ ቤት ሆነ ሰው ከውጭ መጥቶ በርሲ ያንኳኳ ለመክፈት የሚወስድብ ጊዜ እጀታውን በእጅ ይዘ እንዴ ለመክፈት ምን ያሰከን ይፈጅ በኋላ አለ። የእሱን ያህል ኮን የቀረው ይለኛል። አሁን ግን እንወርዳለ ይለኛል። አሁን እየረሳው መጣ። መዛባይቱ መጽሐፍ ጽፌ ያለውና ይኸው ታሪኬን እዛ በርም ባርግ እያንደገ ስድስት ወር ሙሉ ነው የጸለይኩት። ጾም ጸሎት ገብቼ በይዛ ብሬክ እያደረጉ ስድስት ወር እንዳረሳ ጌታ ብዬ እዛ ሙሉ አውጥቼዋለሁ። እና ላና ወዳጆች ሳያቸው አይጨርሱትም፣ እያለቀሱ ነው የሚተጉት። ና ኤኒዌይስ እንደዚህ ሆኖ መጣን፣ ተመልሰን መጣን። ይዞኝ ሄዱ፣ እየጫወኩ መጣ። አሁን እየረሳሁት መጣሁ። ድንገት ስለጠየቅ ሄዶ እንጂ አዘጋጀቸው መጣ ነበር። እንደገና ሄዶ አስረከቡ ይለ እነዚህ ሰዎች እነዚያ ሁሉ መላእክቶች ተከፈተ። በሩ በር ይጠብቁና ሰጡኝና ልክ ልወርድ እንዲህ ስል ጌታን አየሁት። አሁን እንደገና ደግሞ አመጣና ይህ ስለ ዓለም ሁሉ የፈሰሰው ደሜ ነው ይለኛል። እና የምነግር የነገርክ ያየሁ ነገር ሁሉ በሙሉ አንድም ሳታስቀ ነገር እኔ ደግሞ ከአፍ ጋር ሆናለሁ አለ። ለሚሰሙ ሁሉ እኔ በልባቸው ላይ አስቀምጣለሁ አለ። ዝማሬው አይረሳኝም። ደግሞ የሚገርም ሽታ ጣዕም አለ። እዛ ውስጥ የሚሸት ደስ የሚል ሽታ አለው። በሄድክበት አካባቢ ና አንዳንዴ በተመስጦ ውስጥ ሆኜ፣ አንዳንዴ በጸሎት ላይ ሆኜ፣ አንዳንዴ የሆነ ቦታ ላይ ሲሄድ መዝሙሮቹ ይመጡልኛል። ትልቁ ልጄ ዘማሪ ነው። ውቃ ሄል ፊልሞን የዘምሯ ብዬ አስብና ተንበርኬ ሜዲቴት አድርገዋለሁ። ስነቃ መዝሙር የለም። ይወሰ አራት አምስት መዝሙር እሰማለሁ። አንዳንድ ጉባኤ ላይ ሳገለግል ዝማሬዎች መተፍሰስ ይልብኛል። አብሮኛ ስ ምንድን ነው ምን ሆነ የሆነ ጋ አይታላል ይሉኛል። ዝማሬ ይሰማሉ። አንዳንድ ጊዜ ደግሞ ሽታው ጸሎት ላይ ሲሆን ሽታ መቶ እውድ ሲያደርገኝ ሽቶ የተቀባ ሰው አለ ስላቸው፣ ግን ሽቶ የፈረንሳይ ጃፓን ዞ ሽቶ አይደለም፣ በጣም የተለየ ሽቶ ነው። እውድ ያደርግሃል። እንደዚህ እነዚህና ብዙ ጊዜ መላእክት ሲመጡና ጌታ ኢየሱስ ሲመጣ የሆነ የማሸተው ጣዕም አለ ሽቶና ጌታ እንደመጣ አውቀዋለሁ። ያን ይጠብቀዋለሁ። ደሴም ደግሞ ያ ክፉ መጥቶ አንዳንዴ ይበጠብጣልና ሲመጣ የሆነ በአሁን በአማርኛ መግለጽ የማትችለው ክፉ አይነት ሽታ ያለው ሽታ ደግሞ እውድ ያ አካባቢና ያን መጣ አውቃለሁና እኔ አሁን ከእሱ ጋር መሟገት አልችልምና የእሱሙን ኃይላችን ጌታ ወይ አንድ በለው ይሄ ቋንቋ በይና በጌታ ትለማ ብዙ ምን ባባሉ ከጌታ ግን እንደ አባቴ ነው ማወራ አምላኬ ና ጌታ አንድ በለው ሊመጣ ነው መሰለኝ ወይ ገማ አለዋለሁ። አምስት ሶስት አራት ደቂቃ በኋላ ይጠፋል እና ሽታ ናፈቀ ያለ ዝም
ያብላክ ሽታ ይናፍቃል፣ ውበቱ ይናፍቃል፣ ፊቱ ይናፍቃል። ሰዎች አይረዶም ስናገራቸው ነገር ጌታን አየውስ ስላቸው አይረዶም። ግን እኔና ጌታ ነው የምናውቀው። አንዳንድ ቤት ሰዎች ራሱ አያምኑኝ። ቤት ውስጥ ቁጭ ብዬ ሁይ ጌታ መጣለዋለሁ እንደዚህ ስል በነገር ላይ መላእክቶችን ስናወራ በኋላ ብነካወራ 30 ጊዜ በቀን አይታቸው አስለምዳቸው ሁሌ እንዳስደነገጡ ነው። በመጡ ትደነግጣለ። ጌታ በመጣ ቆ ወይ ጌታ መጣ ብለህ ምታጭ በመጣ እቺ ነፍስ አትችለውም፣ እቺ ማነት ስጋ አትችለውም። ነፍስ ጌታን ትናፍቃለች። ይሄ ስጋ ግን ኃጢአተኛ ስለሆነበት ስለሆነ አይፈልገውም ጌታን ስለሚያስፈራው። ኤንወይ እንዲህ መጥቼ አየኋቸው። ተመልሳ ደሳ ወደ ምድር መጣን። ምድር ከመጣን በኋላ ልክ ቤታችን ገብተን ቆቆሮ ገብተን ልክ እንደመጡት ሬሳ ተሸፍኗል፣ ነጠላ ተደርጓል። እናቴ እዛ ቁጭ ብላለች እና አቦይ ገብረ ኢየሱስ፣ አቦይ አብርሃ፣ አቦይ አለማየሁ ምናምን እነዚህ ጎረቤቶቻችን እና ደህማ ደ ምህረት አሉ አብረውን እና ሁሉም ያለቅሳሉ። ግቢ ኦልሞስት ሰው ሞልተዋል። አሁን እያየኋች መጣና ከስጋ በዚህ ጥቸው ከሄድኩት ነገር ስቀረቀር ተላጠፉ ገባሁ። ስገባ መንቀሳቀስ ጀመርኩ። እንዳልጮ እንዴት አድርጌ እግሬ ተ ብድግ እንዳለ ሁለቱ እግሮቼ እቺ እንደ አውራጣት እቺ እግር እጄና የእግሬ አውራጣት በገመት አስሯል። የጠጥ ማአት አፍንጫ ጆሮዬ በጣም ተደርጎልኛል። እንዲህ በደንብ ተገንዤ እንደገና ጋቢው ነጠላውን በገመት አስሮ ጃስተኝቻል። ማታ ታለቅሳለች እና በምን ይልነሳ አሁን ይሄ እጄ እንደዚህ እንዳለ ከእግሬ ጋር ታስረዋል በገመድ ይህን እንደዚህ ሆኖ እንደ ታስረዋልና ጮኩኝ። አልፈልግም አልፈልግም አልመለስም ብዬ ከረኛዋ እናቴ ዘላ መጣችና ልጅ ተነሳ ልጅ ተመለሰ ብላ ከነጥላው ብድግ ስታደርገው አየዋት። ሳያሴ ስጋ እንዲያንደም አየዋት። በምን ልቀፋት እናቴን? አደይ አደይ አልኳት በደከመ ድምፅ። ሳል ልጅ ብላ እንዲያነቀችን አባቴ ትንሽ የሕክምና ነገር ያውቅ ነበርና ቤት የሕክምና ነበር አይነት መሳሪያዎች አሉ። መቀስ አምጥቶ መቁረጥ ጀመረ። ሁሉ ሰው ይጮኋል። እኔ ግን የሚናፍቀኝ እሱ ነው። እኔ የማይ መላእክቶች ነው። ሰማያት ተከፍቷል፣ በቆቆሮ ተከፍቶ ማየ እሱ ነው። አለመለስም ከእናንተ ጋር ልሆን ከእናንተ ጋር ልሆን ስል እናቴ በቃ አቀፈች ነ ብድግ አድርገች። አባ ገብረ ኢየሱስ ያን ተነስቶ ነፋስ ስጡት ነፋስ ስጡት ይላሉ። እሷ ነፋሱን አየሩም ግድ ልጄ ብላ እንዲ ንቀረ አባት ይቆጣታል፣ ትልቀቀ ይሏታል። ተመልሼ የሚሄን የመሰላት እና እንዲ ልጅ በቃ ዋ ተነሳ። የሚገርምህ ያ ሰው ያ እዚህ ጣሪያ የወደቀው የበሰበሰው ያ ጥቁር አንገቱ ዘንበል ያለው ሰው ሆነ፣ ተንቀሳቀሰ። ብድግ አድርገውኝ አልጋው ላይ ያስቀመጡ፣ የትራስ ማለት በጎን ተደረገ፣ ጋቢ ያደረጉልኝ ምናምና። የሚገርምህ ራበኝ። አዴ አዴ አልኳ ራበኝ አልኳ። ለምን ደሞ ብዙ ሰዎች አጋጥመውኛል እና ይርባል። ውሃ ጠማኝ ስን በትልቅ ነገር ይዛ መጣች። ና እንዲስ ውሃ ፈሰሰ። አንቺ ሴት ረፊ ለማን እሷ ተሰማ እንቅ አርጋ ይዘ ታለቅሳለች። አብሬ ልሞት እኔ ባረገው ምንድን ነው ባረገው ትላለች። ተነሳ ቁጭ አረጉኝ። ሁሉም አያቸዋልና እጄ ዘርግቼ ምን አለ ለምን አትወስዱኝ? ይኸው ተከፍቷል፣ ኳይ ሰማይ ተከፍቷል። እባካችሁ ስሪ ስላቸው ብዙዎቹ ምንድን ይመስላቸው አእምሮ የተናወጠ ያበርኩ ስላቸው ጤነኛ አይደለም ሞቶት ነበር አውቀናል። እንደ ሞት አውቀን ነው የገነት ነው ግን ሲነሳ ግን አእምሮ ሰጥተዋለች። ስለዚህ ተዉትና በቃ ወደ አማኒወስወሰዱ አማኒ ደግሞ አድግራት የለም አስመራ የሚወስድ ህጻናት ይባላል እዛ ይወሰድ ተባለ። እኔ ግን እሰማለሁ አያለሁ። ንስ አይ አንደኛ መጥቶ ተነግሮ ሄደ። በቅርብ ቀን እመጣለን አለ። እኔ አሁን ወሰዱኝ ያልኳቸው እያየኋቸው ብድግ ብሎ ቆቆሮ ላይ ቆሙ ሄዱ። ሄዶ ሰማይ እስከሚገቡ ድረስ አያቸዋለሁ። አዝኜ ማዘር በኋላ መጣ።
በቃ ምግብ ዛለ ሽሮ ዛለ ልጅ ሽሮ ይወጣ ሽሮ ስርለት ይማን እንጀራም ጪብ ነበር የዳትና ነገር አትጓጓለች እንጀራ መጥቶ ግን በቃ ልጉረስ አልጉረስ ተዛይረኝ ብቻ ሰው ሁሉ አራከሞ ተነሳተ እንዴ እንዴት እንዴ ማመናቅቷቸው ሰው ሁሉ ወደ ቤት ያቺት ቤታችን በሰው ሞላች ወደ ሰው ወደ ቤት ተመለሰ ባላ ሄዱ እኔ ምን አፍቀያሁን ቁጭ የማዋራ እሱንነ ትኩር አድርጎ ታሳይ ልጅ አለ ትረኛ አለ ዘላ ይሄ እንድጻጣ ተበል ፈራለ ትረኛ ሶስት ቀን ሙሉ እንደዚህ ነበርኩ በቃ ባላ በአራተኛው በአምስተኛ ቀን ጌታ መጣና ስለምን አዘንካሬ ጌታ ወይ ቢአውን ዛሬ ምን ነው ስለማዘን ኢየሱስ መጣ ስላ መጣ ደግሞ ዛሬ መጣ ትንያ እሱን ጉድ ያረገ ሁሉ እየመጣ እየታየ አየ አየ ጉድም ታደርግናን ትናለች ደግሞ ነገ ከው እንጂ ባለፈው መጥቶ ነበር ቀንም ሙሉ ቤት ውስጥ ቁጭ ብሎ እና ለምንድን ነው የሚመጣው አለች ለምን ይመጣል መላእክቶችም አይቻለሁ አለች እንዴ መቼ እላታለሁ ሁለት ቀን እዚህ ውስጥ መጥቶ ቁጭ ወጥ እየሰራ መጥቶ መፈልጋሽ መጣች ሂዱ ጉዳይ ካላችሁ ከእሱ ጋር ጨርሱ ብዬ አባረርኳቸው አለች እና አባር እኔ ምን አቃ ተሰወሩብኝ አንተ ማታመጣ ጉድ የለህም አንተ እንዲህ ካልከኝ ጀምሮ ነው ቤት ውስጥ እንደዚህ አድርጋ ብላ ጮኸች እንደገና ይኸው ሲመጣ መጣ ሳያት እውነት መጥቷል አይተሸ አዲስ ስላት እዚህ ቆመዋል ምን ለብሶ ስራ እንዴ ምን ይገለጻ ወተት በለው እንጂ በረዶ በለው እንጂ ትለኛለች ጸጉሩ ጋር ስራት በቃሳ ማዘው አራት አምስት ጌታን አይተዋለች መላእክቶች ሁሉ ተያለች እና በኋላ እንትን ሆነች በቃ ሲመጡ ወ እኔ ከእናንተ ጋር ጉዳይ አለ ያው ከእሱ ጋር እንደጀመራችሁ ጨረሱትና ወደ ቤታ ይዛ ትቆልፋለች ጌታ ይናፍቅሃል ብራዘር የዚህ የምድር ነገር ያኔ ልጅ ነው የወጣት ነኝ ብዙ አለም አላቀ በዚህ በምድር ላይ ያለው አላ ግን የሚያስጓጓኝ ነገር በፍጹም ግን አሁን አሁን ዛሬ ሌሊት 9 ሰዓት ከሀያ አካባቢ ላይ ጸሎት ስነሳ ያዝማሬ መጣብኝ ስስቅ ያለቀስኩና ባለቤት የመከረኛው እሷ ነው የመቸው ይገባታ አሁ እየተለባበለች መጣችና ደግሞ ትለኛለች በቃ ዝማሪዎቹ መንገድ ላይ ሲሄድ መኪና ላይ ድራይቭ ያርግ ሲሄድ ታክሲ ውስጥ ሰማቸዋለሁ ዘመዋለሁ ድምጡን ሰማዋለሁ እንዲህ እንዲህ ይሆን ብቻ ጌታ መልካም ነው ለምን እንደጠየቀኝ አላቅም ግን ይሄ ባትጠይቀሽ አሁን በጣም ህይወት ጥሩ አይሆን ከዚህ በኋላ በቃ ቅርም ውስጥ አለቀሰ ነው ብሎ ይህ ዝማሬው በጣም የመላእክቶቹ ውበት የሰውነታቸው ውበት አመስግኖ የማይጨርሱ ተንበርክከው የማይጨርሱ ጌታ እንዲህ አልኩት አይደክማቸውም አልኩት አንድ ጊዜ ልጅ አለ እነዚህ ከዛ 24 ሰዓት ማራ 8 የሚባል አለ ዘላለም ነው እዛ ከዘላለም እስከ ዘላለም ያመሰግናለሁ አለ እና አንድ ጊዜ አንድ ሰው ነገር አሜሪካዊ ነው እና ነገርኩት ጌታን አይቼዋለሁ ስለው ድንጉዞ ከማን ጋር የማወራው በቃ ከዚህ በኋላ ከእኔ ጋር እንዳትመጣ ብሎ ተለየና ነው ሄጄ ቤት አንኳኩቶ አንኳኩቼ ነገርኩት እና እኔ ጌታ ማየት እኔ ጌታ ዮሴፍ ይፈራለሁ አለ ዶንወሪ እንደዛ አትሆን ጌታ ማየት ጸጋ ነው እንጂ እኔ ገዝ ያለመጣሁ በትጋት ያለመጣሁ ጀስ ግሬስ አልኩት እና ባየን ቁጥር አሉ አሁን ወንጀሎቹ ይለኛል እያየኋቸው አይ ስለው ኦኬ ቢከራ አሁን ሻይ መጣ እንችላለን እና ስነግረው ስለ ሰማይ ነገር ያለቅሳል ለምንድም ታለቅሰ አያቴ እንዴት ነግሬ ነበር ይለኛል ሀቦ አንተ ምንድን ለምን አትመጣም እኔ ይሄ ጌታ መቀበል አለ ችግር ያለ ጌታን ከተቀበል እንዲህ ማይ ከሆነ ለምን እኔ ምን አሰቃየኝ ይላል ያው አንተ እድሜ ሁሉ ያለቀስክ አይደለ ይለኛል እና በሰማያት ያሉ የመላእክት ብዛት ቁጥር የለውም እና ጌታ ሆይ አይደክሙ ወይ ስለው በዘላለም አለም በዘላለም ውስጥ አለኝ ድካም የለም ስንፍና የለም አለ እና ብዙ ነገር ጫወተኝና መጨረሻ ምን አለ ክብሬን ሲያዩ አለ ላዩት ክብር ይሰግዳሉ አሁን ድቀና ሲሉ ሌላ ክብር ነው የሚያዩት አለ አሁን ይሄ አሜሪካዊ ነገርኩ ይሄን ቀን ነው እንደዚህ ነው ስለው እንዴ ባይዘው መልአክ ጌታ ያያሉ እንዴ አለ አላቅም አልኩት ይዩ አዩ እኔ ማቀው እንደማያዩ ነው ከዛ አብረን ነው የምናየው አንድ ቀን ግን ለነሱ የሆነ ጌታ ግን ክብር አለ ክብር ወይ ብርሃኑ ይሁን ብቻ ደይበው ይወርቅና ይሰግዳሉ ለዩ ክብር ይሰግዳሉ አንድ ሰው ኢትዮጵያውያን ያው ጥያቄዎችንና
የነገር ግን ትክክል ነው አለኝ። ትክክል ባይሆን የሚቸገረኝ እኔ ግን ያየሁትን ነገር ነው። ጋተርከኝ ብሎኛል አልኩት። ተርከዋልና ላዩት ክብር። ስለዚህ አይታወቃቸውም አለኝ። ደግሞ ድካምም የለም ስትመጣ ሳይዋለ አለኝ። በጣም የሚገርም ነው። ግን እንደው እኔ አሁን እንግዲህ ተመልካችም ይሄን በሚሰማበት ጊዜ ብዙዎቻችን ያው ቅድም እንዳልኩት ነው ጌታን የተቀበልነው በዚህ ምድር ላለው ነገር አይደለም ለሚመጣው ነገር ነው። እና የሚመጣውን ዓለም ክብር ማየት ትልቅ ነገር ነው። ጳውሎስም ሄዶ አይቶ ከመጣ በኋላ ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ግን መኖሬ ለእናንተ ጥቅም ስለሆነ ብኖር ይሻላል አለ። መጨረሻ ግን ጊዜው ሲደርስ ሩጫዬን ጨርሻለሁ ማለት ጊዜው እንደደረሰ ሲያቅ ማለት ካሁን በኋላ ምንም የምሰራው ነው ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ አሁን ሄዳለሁ ብሎ ነው ሄደው። እና አሁን በምድር ላይ ላሉት ሰዎች አሁን ልክ ጌታ ኢየሱስ ክርስቶስ አንድ የተናገረው ታሪክ ትዝ አለኝ። አንተ እያልከኝ የአላዛር የሚባለው ድሃና የሞተ ጊዜ መላእክት ወስደው በአብርሃም እቅፍ አደረጉት ይልና ያ ደግሞ ሀብታሙ ሞቶ በምድር ሲቀማጠል የነበረው ጌታን ሳያገኝ ሞተ። ከዛ በኋላ ሊሂድና ይህን በሲኦል ያለውን ነገር አይቶ ሊሂድና ለወንድሞች ልንገራቸው ሲል ጌታ እዛ ያሉት ይንገሯቸው ያሉና፣ ግን አሁን እኛ እድለኛ ሆነን ደርሶ የመጣ ሰው አግኝተ እንደዚህ ምስክርነት ስንሰማ ዋናው ነገር ምንድን ነው? እዚህ ላለ ነው ለቀረ ነው መልእክት ማስተላለፍ አለበት። ቀልድ አይደለም። ሲኦል ሲባል ቀልድ አይደለም። ብዙ ሰዎች ኃጢአት ለመስራት የምንደፋፈረው፣ ጌታን የሚለን ነገር ላለመስማት የምንደፋፈረው በቃ እዚህ የሚያበቃ ልክ ከሰው ተደብቀን ስናመልጥ እንደምናመልጥ ስለሚመስለን ነው። እና ግን ይህንን የሚያክል ትልቅ ምስክርነት ጌታ ካሳየ በኋላ እንግዲህ እስከ ዛሬ ለማንም በአደባባይ አልተናገርከውም ና ለምን እስከ ዛሬ ደበቅከው? ለምን እስከ ዛሬ ይህን አልተናገርከውም ብለው ጥቂት ሊጠይቁ ይችላሉ። ና እዚህ ላይ ትይዝልኛለን፣ እሱ ላይ እንትን ይዛለን። ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ህያው ምስክር የሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። በዛሬው ምስክርነታችን ክፍል ሁለት ምስክርነት ከወንድማችን ገዛ ዮሀንስ ጋር እያደረግን እንገኛለን። በጣም አስደናቂ ምስክርነት ነው። እንግዲህ ይህንን ምስክርነት ብዙዎቻችሁ እየተባረካችሁበት እየተደሰታችሁበት እንደሆነ ተስፋ አድርጋለሁ። ትንሽ ረፍት አድርገን እንመልሳለን። ባላችሁበት ቆዩ።